ደስ ብለት ዝቃለሽ የተከበሩ አቶ አገኘው ተሻገር የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድርና የዕለቱ ልዩ የክብር እንግዳ ክቡር ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ፕሬዝዳንት የተከበራችሁ የጎንደር ዩኒቨርሲቲ የሥራ አመራር ቦርድ አባላት የተከበራችሁ ጥሪ የተደረገላችሁ እንግዶች ውድ የተመራቂ ቤተሰቦችና ተመራቂዎች እንዲሁም የተከበራችሁ የጎንደር ዩኒቨርሲቲ ማህበረሰብ አባላት ክቡራትና ክቡራን በጎንደር ዩኒቨርሲቲ በተፈጥሮና ገመድ ሳይንስ ኮሌጅ በመደበኛውና በተከታታይ መርሃ ግብር ትምህርታቸውን ላጠናቀቁ በኮሌጁ ጉባኤ ተመስክሮና በዩኒቨርሲቲው ሴኔት ጸድቆ በመጀመሪያና በሁለተኛ ዲግሪ እንዲመረቁ የተፈቀደላቸውን የመጀመሪያ ዲግሪ ወንድ 239 ሴት 169 ጠቅላላ ድምር 408 በሁለተኛ ዲግሪ ወንድ 150